ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ የስምንተኛ ክፍል ጀነራል ሳይንስ ኮምፖዚሽን ኦፍ ማተር የሚለው ዩኒት 2 ነው ማለት ነው። ዩኒት 2 ፉል ሌክቸር ነው። ኤክሰርሳይሶችን እንሰራለን፣ አክቲቪቲዎችን እንሰራለን፣ ሪቪው ኤክሰርሳይስም እንሰራለን ማለት ነው በዚህ ቪዲዮ። ስለዚህ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቶፒኮች ትንሽ አጠር ያሉ ናቸው ግን ትንሽ ማብራራት ይጠይቃሉ። mainly ሶስት ቶፒኮችን ነው የምናየው። early thinking of about the composition of matter ከዛ inside of an atom አቶም ውስጥ ምን አለ። እዚህ ውስጥ አሁን ሁለት ፊሎሶፊዎችን ካየን በኋላ አቶሞች ከምንድን የተሰሩ ሰባቶሚክ ፓርቲክሎች አሉ። እነሱ ዲቴል ነው ያለው። ሞለኪውል ምንድነው? ሞለኪውል ኤሌመንት ላይ እና ሞለኪውል ኮምፓውንድ ላይ የሚሉት እናያለን። እያንዳንዱ ኤክሰርሳይዝ ሪቪው እንሰራለን ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ዩኒት 2 ያው ኮምፖዚሽን ኦፍ ማተር ለርኒንግ አውትካም አሉ። እነዚህ ለርኒንግ አውትካሞችን ያው በደንብ ያዋቸው። እነዚህም ብቻ ሳይሆን ከዚህ በላይም እንድታውቁ አድርገን ነው እንግዲህ ያዘጋጀ ነው። አንዳንድ ጥያቄዎች ተጠይቀው ፔሪዮዲክ ቴብል ለምሳሌ ያስፈልገ ያልተሰጣለ እነሱንም አካተን ነው የቀረበው ነው። ስለዚህ እስከ ሙሉ ከተከታተላችሁ እነዚህም ብቻ ሳይሆን ከዚህ በላይ ታውቃላችሁ ማለት ነው። በዚህ የምናየው 2.1 ላይ early thinking about the composition of matter ነው። እዚህ ጋር give short history of the concept of atom ስለ አቶም ተወሰኑ ሁለት ሰዎች ነው የቀረቡት፣ አርስቶትልና ዲሞክራተስ የምንላቸው ማለት ነው። እነሱን ምንድነው አሉ የሚለው እናያለን። ኮንቲኒዩቲ ቲዮሪ እና ዲስክሪትነስ ወይም ዲስኮንቲኒዩቲ የምንላቸው አሉ። እነሱም የሁለቱ ፊሎሶፊ ናቸው። ኮምፔር ኢሬር ኮንሴፕሽን ኦፍ ስትራክቸር ኦፍ ማተር ዊዝ ዜር ኮንሴፕሽን የሁለቱን እናወዳድራለን ማለት ነው። ስለዚህ ሁለቱን እናያለን። እነዚህ ቤዚክ ናቸው። የተወሰኑ ነው የምናየው። ሙሉ ዲቴል ምናጠኑ እንዴት እንደዚህ ያሉ ምናምን የሚለውን ሳይሆን የተወሰኑ እናያለን። The earliest record discussion of the basic structure of matter comes from ancient Greek philosopher ያው የግሪክ ፊሎሶፈሮች ናቸው። The scientists of their day ከዳይሊ ግሪክ ላይ ብዙ ጊዜ ፈላስፋዎች አሉ ይባላል። እነሱ ናቸው እንትን ያደርጉ። ለምሳሌ ዲሞክራሲ ምናምን ብዙ ወርዶች ካያችሁ ከአምስ ፍሮም ግሪክ ወርድ ኮል ምናምን የተባለ እንትን እንላለን። some of them argued that matter is continuous የተወሰኑት ማተሮች ምንድናቸው ብለው ያስባሉ። ኮንቲኒየስ ናቸው። ሰብዲቫይድድ እየተደረጉ ቢሄዱ endlessly into small pieces ይከፋፈላል። ለምሳሌ የሆነ ወረቀት አለ። ወረቀታችሁን ለሁለት መጀመሪያ ትቀዱት ትችላላችሁ። ከዛ ለ3 ለ4 ለምናምን ያርጋችሁ endlessly ወይም infinitely ዲቫይድ ያርጋችሁ መሄድ ትችላላችሁ ይላሉ አሉ። በሌላ በጎን ደግሞ ምንድነው ብለው የሚያምኑ believe that matter is discrete it cannot be infinitely divided discrete ነው እስከተወሰነ ድረስ ከተከፋፈለ በኋላ ከሆነ ሰዓት በኋላ ግን ምን አይልም ነው የሚሉ አይቀጥልም ያቆማል ነው የሚሉ። እነዚህ ኢንፋይናይት ብለው እንትን የሚሉት ሱፕሪም እስከ ማለት ይሄዳሉ መጨረሻ ላይ ማለት ነው። ለምሳሌ ሰዎች የተሰሩት ኦርጋኖች ከሴል ከቲሹ ሴል ምናምን ያለ ሄድና ሱፕሪም ብለው ምናምን ይላሉ። ስለዚህ የራሳቸው ፊሎሶፊ ያላቸው የነሱን የቀረበው ማለት ነው። ዲሞክሪተስ ምንድነው ከ460 እስከ 370 ዓመት ዓለም ወይም BC ነው እንትን ያለው። expressed the belief that all matter consists of very small indivisible particles ምንድነው በጣም ትንንሽ የማይከፋፈሉ ፓርቲክሎች አሉ ይላል። which he named atomos ነው ያላቸው። atoms ሳይሆን atomos meaning uncuttable or indivisible የማይቆራረጡ የመጨረሻ ማለት ነው እንትን ያላቸው። he thought of atoms as moving particles that differ in shape and size which could join together ምንድነው እንትን ያለው ልክ እየተከፋፈሉ የራሳቸው ሼፕ እና ሳይዝ የተለያየ እንትን ይላቸዋል ግን ሲገናኙ ሌላ ነገር ምን ያደርጋሉ ክሬት ያደርጋሉ ማለት ነው። according to Democritus matter is discrete ናቸው ብለው ያምናል። ስለዚህ እሱ discrete ማለት እስከሆነ ድረስ ተቆራርጦ የሆነ ሰዓት ላይ ያቆማሉ ማለት ነው። uncuttable and indivisible ናቸው ማለት የሆነ ሰዓት ድረስ ከቴ እናደርጋለን ወይም ዲቫይድ ካረግ ማለት የሆነ ሰዓት ላይ ግን ያቆማሉ ብለው ያምናል። አርስቶትል ግን ምንድነው የሚለው argued that matter is divided into smaller and smaller parts በጣም ትንሽና ትንሽ ወደሆነ ነገር ምን ይላሉ ነው ይከፋፈላሉ ይላል። the division continues forever without any limit ያለ ምንም ሊሚት ከሆነ እንትን ድረስ ምንድነው ይቀጥላሉ ማለት ነው እየቆረጣችሁ ስትሄዱ። he did not believe in microscopic building particles of matter ማተሮች ከማይክሮስኮፒክ
ፓርቲክሎች ነው የተሰሩ የሚለውን ይሄን አያምንም ማለት ነው። therefore according to Aristotle matter is continuous and believed that matter consisted of the combination of fire, earth, air and water ምንድነው የሚለው መጨረሻ ላይ ማተሮች የእሳት የመሬት የአየርና የውሃ ኮምባይኔሽኖች ናቸው ብሎ ይላል ማለት ነው። ስለዚህ እዛ ድረስ ምን ይደረጋሉ እየተቆራረጡ ወይም ብሮክን የሆኑ ወይም ደግሞ ዲቫይድ የሆኑ ይሄዳሉ ብሎ ያምናል ማለት ነው። ስለዚህ አርስቶትል አቶምስ የሚለውን ኮንሴፕት አይቀበልም ማለት ነው። ዲሞክራተስ ደግሞ ይቀበላል ማለት ነው። ስለዚህ እነዚህ ሁለቱ ፊሎሶፎች ናቸው ማለት ነው። ያው ግሩፕ ክሬት አድርጋችሁ ዲስከስ አድርጉ ነው የሚለው አንዱ የአርስቶትልን የሚደግፍ አንዱ ደግሞ የዲሞክራተስን የሚደግፍ ማለት ነው። ዲስክሪትነስ ቲዮሪ የማን ነው? ዲ ካለች አሁን እቺን ለመሸምደድ እንመቻችሁ ዲ ነው። እዚህ ጋር ዲሞክራተስ ማለት ነው። proposed by ዲሞክራተስ ነው። there is a limit to which matter is broken ሊሚት አለው እስከሆነ ድረስ ከብሮክ አረግ ወይም ከሰበራችሁት በኋላ ይቆማል ብሎ ነው የሚያምነው። believed in existence of አቶሞች አሉ ብሎ ያምናል ማለት ነው። አቶም continuous theory ደግሞ proposed የሆነው በአርስቶትል ነው። matter is infinitely divisible infinite ማለት የዋን ቁጥሮች infinite ናቸው እንደምንለው infinitely ምን ያደርግን ይሄዳል ይከፋፈልን ይሄዳል። ሌላው ምንድነው rejected the idea of atoms የሚለውን አይዲያ ምን ያደርጋል ሪጀክት ነው የሚያደርገው። ምክንያቱም እሱ ምንድነው የሚለው እነዚህ አቶሞች እንትኖች ማተሮች የተሰሩት ከማይክሮስኮፒክ ነው ብሎ አያምንም ከአራቱ ነው ብሎ ያምናል። ፋየር earth water and air ማለት ነው። እንደዚህ ያለ ነው እንት የሚለው እንጂ አቶም የሚለውን ኮንሴፕት አርስቶትል አይቀበልም። ስለዚህ ዲስክሪትነስ ቲዮሪ ወይም ዲሞክሪተስ ቲዮሪ ነው ማለት ነው እንት የሚለው። ስለዚህ እነዚህና ያለን በዚህ ግን የምንከተለው የዲሞክሪተስን ወይም ዲስክሪትነስ ቲዮሪ ይሆናል ማለት ነው። ሌላው ኤክሰርሳይዝ አለ compare and contrast the continuity and discreteness theory of matter አወዳድሩ። continuity የምንለው የማን ነው? የአርስቶትል ነው። discreteness የምንለው ደግሞ ዲሞክራተስ ማለት ነው። ዲስክሪትነስ ዲሞክራተስ። ስለዚህ እነዚህ ነው እንት የምትሉት ኢንሳይድ ኦፍ አናቶም ምንድነው የምናያቸው ማለት ነው። አት ዘ ኤንድ ብሎ ያቀረባቸው ስትራክቸር ኦፍ አናቶም a nucleus containing proton and neutron surrounded by electron in the shell or energy level ሚላለ ይሄን ዲቴል ነው ያለ። ማተሮች ወይም አቶም ስትራክቸርስ ኦፍ አናቶም ስንስል ኑክለስ አለው። ኑክለስ ደግሞ በውስጡ ምን ይዛል? ፕሮቶን እና ኒውትሮን ይዛል። ሰራውንድ ያደረገው ደግሞ ኤሌክትሮኖች አሉ። እነሱ ደግሞ በምን ላይ ነው እንትን የሚያደርጉት? ሼል ወይም እንደ ኦርቢት ያላቸው ሼልስ ወይም ኢነርጂ ሌቭል ይባላል። ልክ ከፍ ያለ ስትሄዱ ትማራላችሁ ኤስ ሌቭል ፒ ሌቭል እያለ ይቀጥላል። ኢነርጂ ሌቭሎች ማለት ነው። ስቴትስ ዘ ሪሌቲቭ ቻርጅ ኤንድ አፕሮክሲሜት ሪሌቲቭ ማስ ኦፍ ፕሮቶን ኒውትሮን ኤንድ ኤሌክትሮን ማሳቸውን አፕሮክሲሜት ታደርጋላችሁ። ቻርጃቸው አሁን ፕሮቶን ፖዚቲቭ ነው፣ ኒውትሮን ቻርጁ 0 ነው፣ ኤሌክትሮን ቻርጁ ኔጌቲቭ ነው። ማሳቸውስ የማን ማስ ይበልጣል? የነማን እኩል ነው? የማን ኔግሊጂብል ነው የሚለው እናያለን ማለት ነው። ሌላው ድሮ ሃይድሮጅን አቶም ኢንክሉዲንግ ዘ ሎኬሽን ኦፍ ፕሮቶን ኤንድ ኤሌክትሮን ዊዝ ሪስፔክት ቱ ኑክለስ ከኑክለስ ጋር ምንድነው ፕሮቶኑን ኒውትሮኑን እንስላለን ማለት ነው። ዲያግራሙ የሃይድሮጅን የሌሎችን መሳል ትችላላችሁ። የናይትሮጅን የኦክሲጅን እያደረጋችሁ ማለት ነው። ኦክቴት ሮል የሚባል አለ። በዛ ነው እንትን የሚለው የተወሰነ እናንተ ጋር ግን እነዚህ በትንሹ ነው የምናያቸው። ዲፈረንሺየት ቢትዊን ማስ ነምበር ኤንድ አቶሚክ ነምበር። ማስ ነምበር ምንድነው? አቶሚክ ነምበር ምንድነው? ፕሮቶን ነምበር፣ ኒውትሮን ነምበር እነዚህ እንትኖችን እናያለን። አቶሚክ ነምበር እና ማስ ነምበር በደንብ እንትማት ያለባችሁ እና ፕሮቶን ነምበር ማለት ነው። ዲተርማይን ዘ ነምበር ኦፍ ፕሮቶን ኒውትሮን ኤንድ ኤሌክትሮን ኢን አን አቶም። ምን ያክል ፕሮቶን አለው፣ ምን ያህል ኒውትሮን፣ ምን ያህል ኤሌክትሮን አለው። ኒውትራል አቶም ነው እዚህ የምናየው። ቻርጅድ ሲሆን ያው ፕላስ ማይነስ ይኖረዋል፣ እሱ እዚህ ያልተካተተም። ስለዚህ እነዚህን በደንብ ታውቃላችሁ ማለት ነው። ዋት አር ቱ ፓርትስ ኦፍ አቶም። የአቶም ሁለት ፓርቶች ማን ናቸው ከተባላችሁ ኑክለስ ኤንድ ኤሌክትሮን። ኑክለስ ኤንድ ኤሌክትሮን ጥያቄውን በደንብ እንትን ማለት አለባችሁ። እዚህ ጋር ምንድነው የሚለው? አናቶም ኮንሲስት ኦፍ ኤ ታይኒ ዴንስ ኑክለስ ሰራውንድድ ባይ ኤሌክትሮንስ። ስንት ፓርቶች አሉት አሉ? ሁለት። ማን ናቸው? ኑክለስ እና ኤሌክትሮን ማለት ነው። ዘ ኑክለስ ኮንቴንስ ፖዚቲቭ ቻርጅ ፕሮቶን ኤንድ ኒውትሮን። ኒውትሮን ሁለት ፓርት አለው፣ ሜን ፓርቶች ማለት ነው፣ ኑክለስ እና ኤሌክትሮን። ኑክለስ ደግሞ በውስጡ ሁለት ቻርጆች ይዛል፣ ፖዚቲቭ ቻርጅ እና ኒውትራል ቻርጅ። ፖዚቲቭ ቻርጁ ፕሮቶን ነው፣ ኒውትራል ቻርጁ ኒውትሮን። ልክ ከስማቸው መነሳት ነው። ፖዚቲቭ ፕሮቶን፣ ኒውትራል ኒውትሮን። ሶ ኢት ኢዝ ፖሲብሊ ቻርጅድ። ኢት ኢዝ ምንድነው? ፖዚቲቭሊ ቻርጅድ ነው ማለት ነው። ስለዚህ አሁን ኒውትራል እና ፖዚቲቭ ቻርጅ ነው የያዘው። ስለዚህ ፖዚቲቭ ቻርጅ ነው ብለን
ማውራት እንችላለን ማለት ነው። ማን ኑክለስ። ዘ ኤሌክትሮን አር ኔጌቲቭሊ ቻርጅድ። ኤሌክትሮኖች ደግሞ ምንድናቸው? ኔጌቲቭሊ ቻርጅድ ናቸው። ፕሮቶንስ ኤንድ ኒውትሮንስ ሃቭ አፕሮክሲሜትሊ ዘ ሰም ማስ። ይቺ ነው መያዝ አለባቸው። የፕሮቶን እና የኒውትሮን ማስ አፕሮክሲሜትሊ ምንድነው? ተመሳሳይ ነው። ይህ ማለት 1800 ታይምስ ሞር ማሲቭ ዛን ኤሌክትሮን። ከኤሌክትሮን ማስ በምንድነው? በ1.8 ማለት እንችላለን፣ ወይም በ1800 እጥፍ ይበልጣል ማለት ነው። ስለዚህ አሁን እዚህ ጋር የቀደሙን መለሳችሁ ማለት ነው። This means that the most of the mass of an atom is in the nucleus. ስለዚህ ከፍተኛ ማስ ያለው የአቶሞች የት ውስጥ ነው ማለት ነው? ኑክለስ ውስጥ ነው ማለት ነው። ምክንያቱም ምን ብለናል? ኑክለስ በውስጡ ፕሮቶንና ኒውትሮን ይዛል። ፕሮቶንና ኒውትሮን ደግሞ እኩል የሆነ ክብደት አላቸው። አፕሮክሲሜትሊ ከኤሌክትሮን ጋር ሲወዳደር 1800 ታይምስ ይበልጣል ካል የአቶሙ ሞር ፓርት የያዘው ማን ነው ማለት ነው? ኑክለስ ነው ማለት ነው። የኑክለስ ብዛት ፓርቱን ይዛል በክብደት ማለት ነው። however most of the volume of an atom is occupied by electron. ቮሊዩሙ ግን የተያዘው በማን ነው? በኤሌክትሮን ነው ማለት ነው። ለምሳሌ ክብደት ያለው ነገር ለምሳሌ አሁን ኤር እና ስቶን ብታዩ በባሉም ውስጥ አድርጋችሁ ቮሊዩሙ የማን ይበልጣል? ኤር ቮሊዩም ይበልጣል። ማሱ ግን የማን ይበልጣል? የስቶን ይበልጣል ማለት ነው። ስለዚህ ከፍተኛ ክብደት ያለው ወይ መጠነቁስ ያለው ኑክለሱ ሲሆን በክብደት ዙሪያ ኑክለሱ የአቶምን ሃይ ፓርት ወይም ከፍተኛ ክፍል ይይዛል። በቮሊዩም ዙሪያ ደግሞ according to volume ኤሌክትሮን occupies more volume of the atom ማለት ነው። ስለዚህ ፕሮቶን እና ኒውትሮን ኑክለስ ውስጥ ናቸው። ኤሌክትሮን በኑክለሱ ዙሪያ ነው የሚሽከረከረው። የሚሽከረከርበት ደግሞ ምን ይባላል? ኤሌክትሮን ሼል ወይም ኢነርጂ ሌቭል ይባላል ማለት ነው። ስለዚህ እነዚህን ይመስላል ማለት ነው። ሰብ አቶሚክ ፓርቲክል የሚለው ደግሞ እንመጣለን። ሁለት ፓርቶች አሉን ብለናል። አቶምስ ፖሰስስ ኢንተርናል ስትራክቸር አላቸው ብለናል። that is they are made up of even smaller particles. ከትንንሽ ፓርቲክሎች ነው የተሰሩ ይላል። small which are called subatomic particle ይላቸዋል ማለት ነው። አሁን የዲሞክራተስ እንትን ነው። አርስቶትል እዚህ ጋር እንትን አይደለም። subatomic particle is very small particle that is building block of atoms. ከማይክሮስኮፒክ ፓርቲክሎች ነው የተሰሩ ብሎ ማን ያምንም? አርስቶትል አያምንም። ዲሞክራተስ ግን ያምናል። ስለዚህ እነዚህ ምን ይላቸዋል? ሰባቶሚክ ፓርቲክል ናቸው ይላቸዋል። አቶሞች የተሰሩበት ማለት ነው። ከነዚህ ውስጥ ሶስቱ ምን ናቸው? ፕሮቶን፣ ኤሌክትሮን ኤንድ ኒውትሮን ናቸው ማለት ነው። ፋንዳሜንታል ሰባቶሚክ ፓርቲክልስ ኦፍ አቶም። አን አቶም ሃዝ ዲፋይናይት ነምበር ኦፍ ፕሮቶንስ ኤንድ ኤሌክትሮንስ ኤንድ ኒውትሮን። አቶሞች ዲፋይን የሆነ number of proton, number of electron and neutron አላቸው ነው የሚላችሁ። the structure of the atom describes how these particles are arranged to make an atom. ስትራክቸሩ ምንድነው ነው የሚነግራችሁ? እንዴት ነው አሬንጅድ የሆኑት የሚለውን ማለት ነው። ለምሳሌ ናይትሮጅን ወይ ኦክሲጅን ሲሆን እንዴት ነው አሬንጅ የሆኑት፣ እንዴት ነው አቶሚክ ይሄ ስትራክቸሩ የሚሳለው የሚለውን የተወሰኑትን እንሰራለን። ሃይድሮጅንን እዚህ ጋር ጥያቄም ያለ the relative charge of proton ያው ፖዚቲቭ 1 ነው። ፖዚቲቭ ቻርጅ ስለሆነ ኤሌክትሮን ኔጌቲቭ ነው። ኔጌቲቭ 1 ብለን አሳይን እናደርገዋለን። ኒውትሮን is assigned to 0 ቻርጅ ምክንያቱም ምንድነው ብለናል? ኒውትራል ስለሆነ ማለት ነው። 0 ደግሞ ናይዘር ኔጌቲቭ ኖር ፖዚቲቭ ስለሆነ ኒውትሮን ቻርጁ ምንድነው? 0 ቻርጅ ነው ማለት ነው። ፕሮቶን ፖዚቲቭ ቻርጅ፣ electron negative charge. Since an atom has equal number of protons and electrons, it is electrically neutral. Electrically neutral ከሆነ number of protonu ከማን ጋር እኩል ነው እና number of electronu እኩል ነው የሚሆነው ማለት ነው። a proton ማሳቸውን እነዚህን estimate ያዙ። a proton has mass of this much 1.673 times 10 the power of -24 gram ነው mass of proton ማለት ነው። የኒውትሮን እና የፕሮቶን ማስ እኩል ነው ብለናል ኦልሬዲ። ስለዚህ የኒውትሮን ደግሞ 1.675 ታይምስ 10 the power of 24 ግራም። ስለዚህ እዚህ ጋር ስታያቸው ልዩነታቸው 0.002 ነው ማለት ነው። ስለዚህ አፕሮክሲሜትሊ እኩል ነው ማሳቸው። the proton and neutron have almost ምንድነው the same ማስ፣ ተመሳሳይ ማስ አላቸው ማለት ነው። this since the mass of an electron is very small. የኤሌክትሮን ምንድነው በጣም ትንሽ ነው። ያ ማለት 9.10
109 times 10 the power of minus 18 ግራም ነው ማለት ነው። ስለዚህ በጣም ትንሽ ነው። its mass is assumed to be negligible ማሱ። ስለዚህ እንደዚህ ከሆነ ምንድነው negligible ወይም approximately 0 ነው ማለት ነው mass of electron. it is 2000 times less heavier than both proton and neutron. ከኒውትሮን እና ከፕሮቶን ምን ያክል ትንሽ ነው? 2000 እጥፍ ያንሳል ማለት ነው። ስለዚህ በጣም ኔግሊጂብል ነው የሚለውን ተንበሩ። ስለዚህ ጋር ቴብሎች አሉ ሳመራይዝ አድርጎ ሲያስቀምጥላችሁ ፓርቲክል ኔም ወይም ሰባቶሚክ ፓርቲክሎች ፕሮቶን፣ ኤሌክትሮን ኤንድ ኒውትሮን ሎኬሽናቸው የት ነው? ፕሮቶን የት ነው ብለናል? ኒውክለስ ውስጥ ነው። ኒውትሮን ኒውክለስ ውስጥ ነው። ኤሌክትሮን ደግሞ አውትሳይድ ዘ ኒውክለስ ያ ማለት ሼል ወይም ኢነርጂ ሌቭሎች ላይ ነው የሚቀመጠው። ማሳቸው አይተናል ይሄን ያክላል። የሁለቱ ምንድነው አፕሮክሲሜትሊ እኩል ነው። የዚህኛው 9 ሲባዛ 10 the power of minus 28 በጣም ያንሳል ማለት ነው። ሪሌቲቭ ማስ አቶሚክ ማስ ዩኒት ወይም ኤኤምዩ ደግሞ ስንት ነው? ፕሮቶን እና ኒውትሮን አንድ ነው አፕሮክሲሜትሊ፣ ኤሌክትሮን 0 ይሆናል ማለት ነው። ሌላው አክቹዋል ቻርጃቸው በቁጥር ይሄን ይመስላል። አሁን ቻርጃቸው ስታዩት እኩል ነው። የማንና የማን? የፕሮቶን እና የኤሌክትሮን ምናቸው ነው የሚለያየው? ሳይናቸው ብቻ ማለት ነው። እዚህ ጋር 1.602 18 times 10 the power of minus 19 ነው። እዚህ ጋር ተመሳሳይ ነው ግን ሳይናቸው አንዱ ፖዚቲቭ አንዱ ኔጌቲቭ። ኒውትሮን ቻርጁ ምንድነው? 0። ስለዚህ the actual charge of ወይም relative charge of proton and electron are equal but opposite in sign ማለት ነው። የኒውትሮን ቻርጁ 0 ነው ማለት ነው። ስለዚህ እነዚህን በደንብ እዩዋቸው ማለት ነው። ሌላው አቶሚክ ነምበር ኤንድ ማስ ነምበር እነዚህ ምንድናቸው? አቶሚክ ነምበር ምንድነው? ማስ ነምበር ምንድነው የሚለውን እናያለን ማለት ነው። all atoms can be identified by number of proton and neutrons። አሁን አቶሞችን የምንለየው ፔሪዮዲክ ቴብል አሁን ትዝ ካላችሁ በፕሮቶን ነምበር እያንዳንዱ ያለው ፕሮቶን ነምበር ለሃይድሮጅን ያለው ከናይትሮጅን ካለው የእያንዳንዱ ዩኒክ የሆነ ፕሮቶን ነምበር አለው ማለት ነው። አይሶቶፕ ከሆነ ብቻ ሁለት ለምሳሌ ሂሊየም ሆኖ ሁለት አይሶቶፕ ካለው ነምበር ኦፍ ፕሮቶኑ እኩል ሊሆን ይችላል። ከዛ ውጪ ግን የተለያዩ ኤሌመንቶች አሉ። እነሱ ሁሉ ኤሌመንት ያላቸው ፕሮቶን ነምበር የተለያየ ነው ማለት ነው። ዘይ ኮንቴን ነው የሚለው እዚህ ጋር እሺ። ዘ አቶሚክ ነምበር ሪፕሬዘንት እንዴት ነው የሚደረገው? በዜድ ሪፕሬዘንት ይደረጋል። ኦፍ አን አቶም ኢኳል ዘ ነምበር ኦፍ ፕሮቶን ኢን ኒውክለስ። አቶሚክ ነምበር ዜድ ከማን ጋር እኩል ነው? ከፕሮቶን ነምበር ጋር እኩል ነው ማለት ነው ኒውክለስ ውስጥ። ዘ አቶሚክ ነምበር ኢዝ ኦልሶ ነምበር ኦፍ ኤሌክትሮንስ። ዘ አቶሚክ ነምበር ኢዝ ኦልሶ ምንድነው? ዘ ነምበር ኦፍ ኤሌክትሮንስ ዛት ሰራውንድ ዘ ኒውክለስ ኦፍ ኤ ኒውትራል አቶም። በኢኩዌሽን እቺ እዚህ ጋር እቺን ከያዛችሁ በቂ ለነዚህ አሁን ላይ ለተዋዝ ማለት ነው። አቶሚክ ነምበር ዜድ ነው ከማን ጋር እኩል ነው? ከነምበር ኦፍ ፕሮቶን ጋር። ከማን ጋር እኩል ነው? ነምበር ኦፍ ኤሌክትሮን ጋር። አሁን ጥያቄዎች እንሰራለን። ፋይንድ ዘ አቶሚክ ነምበር፣ ዘ ነምበር ኦፍ ፕሮቶን፣ ነምበር ኦፍ ኤሌክትሮን፣ ነምበር ኦፍ ኒውትሮን እየተባለ ስለሚጠየቅ ማለት ነው። ስለዚህ እነዚህ እኩል ናቸው። እነዚህ ግን እኩል የሆኑት ምንድነው? ኒውትራል ከሆነ ነው። ፕላስ ኦር ማይነስ ካለው እነዚህ እኩል ላይሆኑ ይችላሉ። በተለይ ነምበር ኦፍ ኤሌክትሮን እኩል አይሆንም። አቶሚክ ነምበር እና ነምበር ኦፍ ፕሮቶን ግን እኩል ይሆናል። ማስ ነምበር ኤ is the sum of mass number ማለት ደግሞ is the sum of number of protons and number of neutrons in nucleus of an atom። ማስ ነምበር ማለት ኤ ነው። የማንና የማን ድምር ነው? የፕሮቶን እና የኒውትሮን። ፕሮቶን ፕላስ ኒውትሮን ማለት ነው። ያ ማለት ማስ ነምበር። all atomic nuclei contain both protons and neutrons። ሌሎች ምን አላቸው? ፕሮቶን እና ኒውትሮን አላቸው። ሃይድሮጅን ግን ምን የለው? ኒውትሮን የለው። ይችላል ኤክሴፕት ያለው ለዛ ነው። ኤክሴፕት ሃይድሮጅን all atomic nucleus ማለት ነው contains proton and neutron ማለት ነው። ስለዚህ እሱን ያዙ። ማስ ነምበር ምንድነው? ነምበር ኦፍ ፕሮቶን ፕላስ ነምበር ኦፍ ኒውትሮን ወይም ነምበር ኦፍ አቶሚክ ነምበር ፕላስ ነምበር ኦፍ ኒውትሮን። ምክንያቱም ነምበር ኦፍ አቶሚክ ነምበር ኢኳልስ ነምበር ኦፍ ፕሮቶን ኢኳልስ ነምበር ኦፍ ኤሌክትሮን ስላልን ማለት ነው። the mass and atomic number of a given atom are often specified using the notation። ይህቺ ኖቴሽን ማስተዋወስ አለባችሁ። አሁን ፔሪዮዲክ ቴብል ላይ ስታዩ ኤክስ ይላል፣ ኤ ዜድ። ኤ ምንድነው? ማስ ነምበሩ ነው። ዜድ ምንድነው? አቶሚክ ነምበሩ ነው። ይሄ ደግሞ ሲምቦል ኦፍ ኤሌመንት ማለት ነው። ለምሳሌ እዚህ ጋር ካርበን አለ። ካርበን አሁን
ማስ ነምበሩ ስንት ነው? ማስ ነምበሩ 12 ነው። አቶሚክ ነምበሩ ደግሞ 6 ነው ማለት ነው። ስለዚህ ማስ ነምበር 12 አቶሚክ ነምበር 6 C is the symbol for carbon። ስለዚህ ፔሪዮዲክ ቴብል ላይ እንደዚህ ሲቀመጡ ማስ ነምበር የትኛው ነው? አቶሚክ ነምበር የትኛው ነው? ይሄኛው ሲምቦል እንደሆነ አይደንቲፋይ ማድረግ መቻል አለባችሁ ማለት ነው። ከዚህ በኋላ አሁን ነምበር ኦፍ ኒውትሮን ከተባለ ይሄ ሲቀነስ ይሄ 6 ይሆናል ማለት ነው። ነምበር ኦፍ ኒውትሮኑ ብትጠየቁ ነምበር ኦፍ ኤሌክትሮኑ 6 ምክንያቱም አቶሚክ ነምበር ከማን ጋር እኩል ነው? ነምበር ኦፍ ፕሮቶን ጋር እኩል ነው ነምበር ኦፍ ኤሌክትሮን ጋር ስለሆነ ማለት ነው። ሌላው ፕሮቶን is equal to the atomic number of an atom። ይሄ ሪፒት ነው። ነምበር ኦፍ ፕሮቶን ኢኳልስ አቶሚክ ነምበር ዜድ። ነምበር ኦፍ ፕሮቶን ከተጠየቃችሁ ከአቶሚክ ነምበር ጋር እኩል ነው። ኤሌክትሮን ማለት the atom is neutral therefore the number of electron is equal to number of proton። ኒውትራል ከሆነ ነው። ኒውትራል ከሆነ ነምበር ኦፍ ፕሮቶን እና ኤሌክትሮን እኩል ናቸው። ስለዚህ ነምበር ኦፍ ኤሌክትሮን እኩል ነው አቶሚክ ነምበር እኩል ነው ነምበር ኦፍ ፕሮቶን ማለት ነው። the number of neutron in an atom is equal to the difference between the mass number and atomic number or proton number or electric number of electron ብላችሁ መግለጽ ትችላላችሁ ማለት ነው። in short number of neutron ከተጠየቀ number of neutron ማለት ነው ማስ ነምበር a ማለት ነው ሲቀነስ number of proton አድርጋችሁ ካልኩሌት ማድረግ ትችላላችሁ ማለት ነው። ሌላው ኤክሰርሳይዝ 2.2 ፓርቲክል አለ ወይም ሰባቶሚክ ፓርቲክሎች ማለት ነው። ሎኬሽናቸው የት ነው? አክቹዋል ማሳቸው ስንት ነው? ሪሌቲቭ ማሳቸው ስንት ነው? ኤንድ ሪሌቲቭ ቻርጃቸው ስንት ነው ነው የሚላችሁ። ፕሮቶን እና ኒውትሮን የት ጋር ነው የሚገኙት ብለናል? ኑክለስ ጋር ነው። ኤሌክትሮን ደግሞ ኦርቢቱ ጋር ወይም ሼል ጋር ይገኛል። አክቹዋል ማስ አለ፣ እነሱን ከበፊቱ ቴብል ማየት ትችላላችሁ። ሪሌቲቭ ማስ ወይም አቶሚክ ማስ ዩኒቱ የፕሮቶን እና ኒውትሮን አንዳንድ ሲሆን የኤሌክትሮን 0 ነው። ሪሌቲቭ ቻርጅ ከተባለ የፕሮቶን +1 ነው፣ የኤሌክትሮን -1 ነው፣ የኒውትሮን 0 ማለት ነው። ሪሌቲቭ ቻርጅ አክቹዋል ቻርጅ ከተባለ ደግሞ 1.6 ምናምን ታይምስ 10⁻⁹ ምናምን እያለ የበፊቱን በኮሎምብ የተቀመጠው ማለት ነው የምትጠቀሙት። ሌላው እዚህ ጋር ያለው ሁለተኛ ጥያቄ ምንድነው የሚጠይቃችሁ? A nucleus consists of 9 proton and 10 neutron. Determine the element by referring periodic table. Periodic table አይታችሁ ኤሌመንቱን አይደንቲፋይ አድርጉ ወይም ኤሌመንቱ ምንድነው? ሁለተኛው ጥያቄ ማስ ነምበር ፈልጉ ነው የሚላችሁ። በፊት እንዳየነው ሪፕሬዘንቴሽኑ ኤክስ አለ እዚህ ጋር ኤ ኤንድ ከታች ዜድ ካለ ይሄኛው አቶሚክ ነምበር ነው፣ ይሄ ማስ ነምበር ነው ማለት ነው። ስለዚህ አሁን አቶሚክ ነምበሩ ተሰጥቷል። አቶሚክ ነምበር ማለት ከፕሮቶን ጋር እኩል ነው ብለናል። ስለዚህ 9 ይሆናል ማለት ነው። ማስ ነምበር ማለት ደግሞ ኒውትሮን ፕላስ ፕሮቶን ማለት ነው። ነምበር ኦፍ ኒውትሮን ፕላስ ነምበር ኦፍ ፕሮቶን፣ ስለዚህ 10 ደምር 9 19 ይሆናል ማለት ነው። ስለዚህ ይሄን ዳታ ይዛችሁ ፔሪዮዲክ ቴብል ላይ ከሄዳችሁ በኋላ አይታችሁ ኤሌመንቱ ማን ነው የሚለውን አይደንቲፋይ ማድረግ ትችላላችሁ ማለት ነው። ሌላው ማስ ነምበር ፈልጉ ነው የሚለው። ማስ ነምበር እዚህ ጋር 19 ይሆናል ማለት ነው። ከፔሪዮዲክ ቴብልም ስታዩት አፕሮክሲሜትሊ 19 ይሆናል ማለት ነው። ሌላው how many neutrons, proton and electron are there in an atom of nitrogen? nitrogen 14 and 7 ተሰጥቷል። number of ኒውትሮኑ ስንት ነው? number of neutron shortly a minus z 14 ሲቀነስ 7 ይሆናል ማለት ነው። ፕሮቶኑ ስንት ነው? number of proton እኩል ነው number of atomic number ዘን 7 ይሆናል። number of electron ከማን ጋር እኩል ነው? ከnumber of proton እኩል ነው ከnumber of atomic number ማለት ነው። ስለዚህ 7 ይሆናል ማለት ነው። ይችኛውን ከፔሪዮዲክ ቴብል ለማየት እንሞክራለን። ትንሽ ብለርድ የሆነ ነው ኢሜጁ። እዚህ ጋር የፔሪዮዲክ ቴብል አለ። ይሄን ፔሪዮዲክ ቴብል ስታዩት የተወሰነ እንትን ይላል። እዚህ ጋር ማስቀምጦላችሁ ይሄ ሪሌቲቭ አቶሚክ ማስ ነው፣ ይሄኛው ደግሞ አቶሚክ ነምበሩ ነው። ይሄ ኤሌመንት ወይም ሲምቦሉ ነው ማለት ነው። ስለዚህ 19 እና 9 ነው። ስለዚህ እዚህ ጋር በደንብ አይታይም። የ5 ናት 6 7 8 9 ፍሎሪን ነው ማለት ነው። ማሱ 18.99 ያለ ሄዳል 19 አፕሮክሲሜትሊ። ስለዚህ ማን ይሆናል ማለት ነው? ኤሌመንቱ ፍሎሪን። የናይትሮጅን አሁን እዚህ ጋር የተቀደም በተሰጣችሁ 14 ምናምን ነጥብ አለ፣ እዚህ ጋር 7 በደንብ አይታይም። ፔሪዮዲክ ቴብል ይሰጣችኋል። ከዛ ኤሌመንቱን አይደንቲፋይ ማድረግ ትችላላችሁ ማለት ነው። እሱን አይደንቲፋይ ለማድረግ ግን you should know
the representation of element using atomic mass number and atomic number mass number እና atomic numberን ተጠቅማችሁ መጀመሪያ represent ማድረግ መቻል አለባችሁ ማለት ነው። ስለዚህ እንደዛ አድርጋችሁ you can find ማለት ነው። ሌላው ይሄ የመጨረሻው ነው molecules ነው። molecule ማለት ነው molecule in element እና molecule in compound የሚለውን አይተን ሪቪው ከሰራን በኋላ እንጨርሳለን ማለት ነው። molecule of an element A molecule of an element consists of only one types of atom. አሁን ኤሌመንት ላይ ያለው molecule of an element ስንል ምንድነው የያዘው? one types of atom ነው የያዘው። ለምሳሌ ሃይድሮጅን molecule፣ ኦክሲጅን molecule ስንል ኦክሲጅን ብቻ ነው ማለት ነው። ሃይድሮጅን molecule ስንል ሃይድሮጅን ብቻ ነው። A molecule of element can be classified as monatomic, diatomic and polyatomic ተብለው ይከፈላሉ። ሞኖአቶሚክ ማለት አንድ አቶም ያለው ነው። ዳያቶሚክ ማለት ሁለት አቶም ያለው ነው። ፖሊአቶሚክ ማለት ደግሞ ከሁለት በላይ የሆኑ አቶሞች የያዘ ነው ማለት ነው። ለምሳሌ ሞኖአቶሚክ molecule are molecules that contain one atom of element አንድ አቶም ብቻ ነው ያላቸው። ለምሳሌ ሂሊየም፣ ኒየን፣ አርገን፣ ክሪፕተን፣ ዚነን፣ ራንደም እነዚህ ምንድናቸው? ሞኖአቶሚክ ናቸው። አንድ ኢለመንት ብቻ ናቸው ወይም አንድ አቶም ብቻ ነው ያላቸው ማለት ነው። ዳያቶሚክ molecule የምንላቸው ደግሞ are molecules that contains two atom ሁለት አቶሞች ይዛሉ። the element of atoms of element ነው። ለምሳሌ ምን አለ? ኦክሲጅን ስንት ኦክሲጅን ያለው? ሁለት። ሃይድሮጅን ስንል ሁለት፣ ፍሎሪን ሁለት፣ ክሎሪን ሁለት፣ አዮዲን ስንል ሁለት ናቸው ማለት ነው። እነዚህ ዳያቶሚክ ይባላሉ ማለት ነው። ከዚህ ጋር እንደምታችሁ ሞኖአቶሚክ ጋዝ አሁን የኒየን ልክ እንደዚህ አንድ አቶም ናቸው የብቻቸው ማለት ነው። ዳያቶሚክ ሲሆኑ ግን ሁለት ይሆናሉ ማለት ነው። ሌላው ፖሊአቶሚክ molecule የምንላቸው are molecules that contain more than 3 atoms of element ከሁለት በላይ ያ ማለት 3 እና ከ3 በላይ እና ከተባለ 3 ይጨምራል ማለት ነው። 3 4 5 ከዛ በላይ ከሆነ ፖሊአቶሚክ እንላቸዋለን። ለምሳሌ ኦዞን አለ፣ ፎስፈረስ፣ ሳልፈር እነዚህ አሁን ያላቸው አቶም ስንት ነው? ኦክሲጅን አሁን 3 አለው፣ ፎስፈረስ 4 አለው፣ ሳልፈር 8 አለው። ስለዚህ እነዚህ ፖሊ አቶሚክ ይባላሉ ማለት ነው። እነዚህ ፖሊአቶሚክ molecules። ስለዚህ molecule of element እና molecule of compound molecule of element በሶስት ይከፈላል። ሞኖአቶሚክ፣ ዳያቶሚክ እና ፖሊአቶሚክ። ሞኖአቶሚክ አንድ አቶም ብቻ ያለው፣ ዳያቶሚክ ሁለት ያለው፣ ፖሊአቶሚክ ደግሞ 3 ያለው ማለት ነው። 3 እና ከ3 በላይ። ሌላው molecule of compound ከተባለ a molecule of compound always contains two or more atoms of different elements combined chemically። እነዚህ ደግሞ ኬሚካሊ ኮምባይንድ አድርገው የመሰረቱት ማለት ኮምፓውንድ ማለት ከተለያዩ ኤሌመንቶች ሚክስ ተደርጎ የተገኘ ማለት። ለምሳሌ የውሃ ሞሌኪዩል ሁለት ሃይድሮጅን እና አንድ ኦክሲጅን አለው። ስለዚህ ሁለት ኤሌመንቶች አሉት ማለት ነው፣ ሃይድሮጅን ኤንድ ኦክሲጅን። ስለዚህ እነዚህ molecule of compound እንለዋለን ማለት ነው። molecule of element ከተባለ ራሱ ኤሌመንት ነው ከሌላ ኤሌመንት ጋር ሚክስ ሳያደርግ ማለት ነው። ለምሳሌ አሞኒያ አለ NH3 ከናይትሮጅን እና ከሃይድሮጅን አለ፣ ካርበን ዳይኦክሳይድ ከካርበን እና ከኦክሲጅን 1 ካርበን አቶም and 2 ሃይድሮጅን አቶም አለ ማለት ነው። ETCR examples of molecules of compound ናቸው ማለት ነው። ይሄ በጣም ቀላል ነው፣ አይዴንቲፋይ ለማድረግም ቀላል ነው። ለምሳሌ ኤክሰርሳይዝ 2.3 what is molecule ይላችኋል። ሞሌኪዩል ምንድነው ዲፋይን አድርገናል። ክላሲፋይ ዘ ፎሎዊንግ molecule as monoatomic, diatomic or polyatomic ብላችሁ ዲፋይን አይደንቲፋይ አድርጉ። አርገን ምንድነው? ለምሳሌ ሞኖ ነው፣ ዳይ ነው ወይስ ፖሊ? አርገናን አንድ ነች ሞኖ፣ ዳይ፣ ፖሊ፣ ሞኖ፣ ዳይ። እንደዚህ ያርጋችሁ አይደንቲፋይ ማድረግ ማለት ነው። ስለዚህ which one of the following is diatomic molecule, monoatomic molecule of element እንዲሁም ደግሞ ፖሊአቶሚክ ከተባለ በቀላሉ አይደንቲፋይ ማድረግ ትችላላችሁ ማለት ነው። draw the diagram representation of ozone molecules። እቺኛውን እናንተ ጋር እንትን ማለት የለባት ነበረ። ኦዞን ስንት ኦክሲጅን አለው? 3 ኦክሲጅን አለው። ስለዚህ 3 ኦክሲጅን ተንካረጋችሁ በኋላ ልክ በየትኛው መንገድ መስራት ትችላላችሁ? በዚህኛው መስራት ትችላላችሁ። ዲያግራም representation of neon and hydrogen። አሁን እነዚህ የብቻ እንትን እንዳስቀመጣቸው ስለዚህ 3 ናቸው ማለት ነው። እንደዚህ ያደርጋችሁ ዲያግራም ሪፕሬዘንቴሽኑን ማስቀመጥ ትችላላችሁ። ይሄ ኦክቴት ሩል ምናምን እሱን ተጠቅማችሁ ለመስራት ገና ነው። እሱ አሁን እንትን አላላችሁትም። ኦዞን እንደዚህ ይሆናል ማለት ነው።
ዲያግራም ሪፕሬዘንቴሽን ከተባላችሁ ልክ እንደዚህ እቺ የትኛዋንም ተጠቀመው ከላይ ያለውን ልክ እንደዚህ እንደቀረበው ማለት ነው። ለምሳሌ የኒየን ዲያግራም ሪፕሬዘንቴሽን ኦፍ ኒየን ሞኖአቶሚክ ስለሆነ አንዳንዳቸው የብቻ ምን ያደርጋሉ ይቀመጣሉ ማለት ነው። ዳያቶሚክ ከሆኑ ሁለት እየሆኑ ማለት ነው። ፖሊአቶሚክ ሲሆኑ ደግሞ 3 የሆኑ ይቀመጣሉ። 4 ከሆኑ አራቶችን አንድ ላይ አራቶችን አቶም አንድ ላይ አራቶችን አቶም አንድ ላይ ያርጋችሁ ማስቀመጥ ማለት ነው። ዲያግራም ሪፕሬዘንቴሽን የምንለው ያንን ነው። ሌላው አራተኛ which of the following molecule are molecules of element and which of them are molecule of compound እነዚህን ለዩ ነው። molecule of compound ከተባሉ ሁለት ኤሌመንት እና ከዛ በላይ ኤሌመንት ይይዛል ማለት ነው። molecule of element ከተባለ ደግሞ ተመሳሳይ ኤሌመንት ነው ማለት ነው። ለምሳሌ ኒየን ስንል አንድ ነው። H2O ስንል ሁለት ነው፣ ሃይድሮጅን እና ኦክሲጅን። ሃይድሮክሎሪክ አሲድ ስንል ሁለት ነው፣ ሃይድሮጅን ኤንድ ክሎሪን። ብሮሚን ስንል አንድ ነው። የአሞኒያ ስንል ሁለት ነው፣ ናይትሮጅን ኤንድ ሃይድሮጅን ማለት ነው። ስለዚህ እነዚህ ኮምፓውንድ ይሆናሉ። ከተለያየ ኤሌመንት ከተሰሩ we say that compound ኤሌመንት ብቻውን ከሆነ ደግሞ we say that element molecule of element እንለዋለን ማለት ነው። the other thing ምንድነው ኬ ተርሞች አሉ እስካሁን ካየናቸው ውስጥ ማለት ነው። አቶም ምንድነው? አቶሚክ ኑክለስ፣ አቶሚክ ነምበር፣ ኮንቲኒየስ ቲዮሪ፣ ዳያቶሚክ ሞለኪውል፣ ዲስክሪትነስ ቲዮሪ። እነዚህ ሁለቱ ቲዮሪ የአርስቶትል እና የዲሞክራትስ ማለት ነው። ኤሌክትሮን ምንድነው? ኤሌክትሮን ሼል ወይም ኦርቢት ብለን ያየነው አለ። ማስ ነምበር ያልነው አለ። ሞለኪውል ኦፍ ኤሌመንት፣ ሞለኪውል ኦፍ ኮምፓውንድ፣ ሞኖአቶሚክ ሞለኪውል ምንላቸው አሉ። ዳያቶሚክ፣ ፖሊአቶሚክ። እነዚህን በደንብ ትንበሉ። ሌላው ኒውትሮን ምንድነው? ኒውትሮን እንዴት እናገኛለን? ነምበር ኦፍ ኒውትሮን ኢኳልስ ማስ ነምበር ጂ ማይነስ ፕሮቶን ነምበር ማለት ነው። ፖሊአቶሚክ ማለት ደግሞ ፖሊአቶሚክ ሞለኪውል that contains more than 3 atoms። ሌላው ፕሮቶን ነው። እነዚህን በደንብ ከያዛችሁ ጥሩ ነው ማለት ነው። ሌላው ሳመሪ አለ። ሳመሪዎቹን ብዙ ጊዜ አንወስድም። ሌላው ዲሞክሪተስ እንለው አለ። ምንድነው እሱ የሚረዳው ወይም የሱ ፊሎሶፊ ምንድነው? He introduced the idea that matter consists of very small indivisible particles called atoms ብሎ ነው እንትን ያለው። the three fundamental subatomic particles ምንላቸው አሉ። ፕሮቶን፣ ኒውትሮን፣ ኤሌክትሮን። ፕሮቶን ፖዚቲቭ ቻርጅ ነው፣ ኒውትሮን ቻርጅለስ ወይም ዜሮ ቻርጅ ነው፣ ኤሌክትሮን ኔጌቲቭሊ ቻርጅድ ነው። a proton and neutron have approximately the same mass but the mass of electron is negligible ብለናል። ሌላው አቶምስ ላይ ፕሮቶን እና ኒውትሮን ከፍተኛ የሆነውን ክብደት ይይዛሉ፣ ኤሌክትሮን ደግሞ ከፍተኛ የሆነውን ቮሊዩም ይዛል ብለናል። አቶሚክ ነምበር ኦፍ አን ኤሌመንት ኢዝ ዘ ነምበር ኦፍ ፕሮቶን ኢን ዘ ኑክለስ ኦፍ አን አቶም ኦፍ ዘ ኤሌመንት ብለናል። አቶሚክ ነምበር ማለት ምንድነው? ዘ ነምበር ኦፍ ፕሮቶን ኢን ኤ ኑክለስ ኦፍ አን አቶም ኦፍ ኤሌመንት። አቶሚክ ነምበር ዜድ ማለት ነው። አን አቶም ኢዝ ኤሌክትሪካሊ ኒውትራል because of the amount of positive charge on a proton equals the amount of negative charge on electron. number of proton equals number of electron equals number of atomic number ብለናል። እነዚህ እኩል ናቸው ካል it is charge positively charged አይደለም negatively charged አይደለም it is neutral ነው ማለት ነው። mass number ማለት the sum of proton and neutron ነው ብለናል። a number of neutron is an atomic of an atom is equal to the difference between the mass number divided by atomic number a minus z ያልነው ማለት ነው። ከዚህ ጋር a minus z number of neutron ታገኛላችሁ ማለት ነው። እነዚህ ሪፕሬዘንቴሽን ናቸው። ሌላው እነዚህ ከተሰጡ በኋላ አይደንቲፋይ ዘ ኤሌመንት ልትባሉ ትችላላችሁ። ይሄን ለማድረግ ፔሪዮዲክ ቴብል ማየት ነው። ሌላው ምንድነው? a molecule is a smallest particle of an element or compound that can exist freely in nature ማለት ነው። what is molecule ለሚለው ማለት ነው። smallest particle of an element የኤሌመንት smallest particle ወይም ኮምፓውንድ ሊሆን ይችላል that can exist freely in nature በተፈጥሮ ፍሪሊ የምናገኘው የምንችለው ማለት ነው። ለምሳሌ molecule of element molecule of compound ስላል ማለት ነው። molecule of element consists of only one types of atom ነው የሚይዘው። monatomic, diatomic and polyatomic ተብለው ይከፈላል። molecule of compound ደግሞ consists of two or more different types of atoms። molecule of compound ከተባለ compound ማለት ጥምርታ ማለት ነው። ስለዚህ እሱ ሁለትና ከዛ በላይ የሆኑ የተለያዩ አቶሞችን ይይዛል ማለት ነው። ይሄን ካየን ሪቪው አለ። የመጀመሪያው true false ጥያቄ ነው። nucleus consists of proton and neutron ይላል። this is true። nucleus በውስጡ የሚይዛቸው ፕሮቶንን እና ኒውትሮንን ነው። atomic number is the number of proton in the nucleus this is true። molecule of element consists of two or more different types of atom
አሁን ሞለኪል ኦፍ ኤሌመንት ካል 2 or more ሳይሆን only one types of atom ነው የሚይዘው። ስለዚህ ፎልስ ይሆናል ማለት ነው። ፕሮቶን ኤንድ ኤሌክትሮን have approximately the same mass ይሄ ፎልስ ነው። ፕሮቶን እና ኤሌክትሮን have equal number of charge but different sign ይሄ ያስማማናል። ግን ፕሮቶን እና ኒውትሮን ተመሳሳይ ማስ አላቸው የሚለውን የሚያስማማ። ስለዚህ እነዚህ ፕሮቶን እና ኤሌክትሮን ተመሳሳይ ማስ የላቸውም። ኤሌክትሮን 0 ነው፣ ፕሮቶን ደግሞ አፕሮክሲሜቱ 1 ነው። different elements have the same number of proton የሚለው ይሄ ፎልስ ነው። ፔሪዮዲክ ቴብል ላይ ብታዩ የተለያዩ ኤሌመንቶች የሚኖራቸው ነምበር ኦፍ ፕሮቶን የተለያየ ነው። እንደ ኮድ ነው፣ እንደ መለያ ማለት ነው። አይሶቶፕ የሚባላል። አይሶቶፕ ላይ ግን አንድ ኤሌመንት ሁለት እንትን ሊል ይችላል ማለት ነው። ስለዚህ different element have the same number of proton ነው፣ ይሄ ፎልስ ነው። ግን የተለያዩ ኤሌመንቶች the same ፕሮቶን ሊኖራቸው ይችላል። መቼ? አይሶቶፕ ጊዜ ማለት ነው። ሌላው the idea that matter is continuous was proposed by አርስቶትል ነው። continuous ነው፣ indivisible ናቸው እስከ መጨረሻው ማለት ነው። እንትን ያለ ማን ነው? ይሄ አርስቶትል ማለት ነው። አርስቶትል አቶምስ በሚል እንትን ላይ አያምንም። ዲሞክራትስ ደግሞ ምንድነው የሚለው? እሱ ዲስክሪት ናቸው፣ እስከ ተወሰነ ድረስ ከተከፋፈሉ በኋላ የሆነ ሰዓት ላይ መክፈል አይቻልም ብሎ ያምናል ማለት ነው። the idea of atoms first proposed by Greek philosopher it's called Democritus ነው መጀመሪያው። which of the following particles located in the nucleus of an atom ኑክለስ ላይ ያሉ ማን ናቸው? ኒውትሮን ኤንድ ፕሮቶን ናቸው። ዘጠነኛ the sum of number of proton and neutron in an atom is known as ምን ይባላል? ማስ ነምበር ማለት ነው። አቶሚክ ማስ የምንለው ፔሪዮዲክ ቴብል ላይ የምናገኘው ማለት ነው። ማስ ነምበር እና አቶሚክ ማስ አፕሮክሲሜትሊ እኩል ናቸው፣ ግን የተወሰነ ይለያያሉ። ስለዚህ ማስ ነምበር ኢኳልስ ፕሮቶን ነምበር ፕላስ ነምበር ኦፍ ኒውትሮን ማለት ነው። ሌላ አስረኛ the number of neutron in magnesium 24 a ማለት ነው ማስ ነምበር and 12 atomic number are ስንት ይሆናል? ይሄ ሲቀነስ ይሄ 24 ሲቀነስ 12 ማለት ነው። which of the following statement concerning the nucleus of an atom is correct ስለ ኑክለስ ትክክል የሆነ የትኛው ነው የሚላችሁ? contain only neutron ይሄ ፎልስ ነው። contain all protons and all electrons ይሄ ፎልስ ነው። ኤሌክትሮኖች ኦርቢቱ ጋር ነው ያሉት። it always positively charged ነው ይሄ ትሩ ነው። ምክንያቱም ፕሮቶን እና ኒውትሮን ነው የሚይዝ። ኒውትሮን ቻርጅለስ ነው፣ ፕሮቶን ደግሞ ፖዚቲቭ ቻርጅ ነው። ስለዚህ ኑክለስ always positive charge ነው። which one of the following molecule is diatomic molecule የሆነ የትኛው ነው የሚለው? ዳያቶሚክ ኦክሲጅን ነው ማለት ነው። ይሄ 3 ነው፣ የ4 ነው፣ ይሄ 8 ነው። ስለዚህ እነዚህ ፖሊአቶሚክ ናቸው ማለት ነው። ሌላው 13ኛው which of the following statement is false ፎልስ የሆነ የትኛው ነው የሚለው? molecules of element consist of only one types of atom ይሄ ትሩ ነው። molecule of element ስንት አተም ነው የሚይዙት? አንድ አተም ነው የሚይዙት። nucleus is positively charged ነው። አዎ ምክንያቱም ፕሮቶን እና ኒውትሮን ነው የሚይዝ፣ ፕሮቶን ፖዚቲቭ ቻርጅ ስለሆነ። molecules of compound consist of only one types of atom የሚለው ፎልስ ነው። ኮምፓውንድ ማለት ጥምረት ነው። ስለዚህ ሁለት እና ከሁለት በላይ የሆኑ አቶሞች ይዛል ማለት ነው። ሌላው ኒውትሮንስ have no charge ነው የሚለው ይሄ ትሩ ነው። ስለዚህ ፎልስ የሆነ ሲ ነው ማለት ነው። which of the following molecule is molecule of element molecule of element የሆነ የትኛው ነው የሚላችሁ? molecule of element ከተባለ ዘሰም አቶም የያዘ ነው ማለት ነው። ስለዚህ አሁን እዚህ ጋር ሃይድሮጅን ዘሰም አቶም ነው። ይሄ ማለት ዳያቶሚክ ይሆናል ማለት ነው። ዳያቶሚክ ሞለኪውል ይሆናል H2። እዚህ ጋር ስታዩት H2O ሃይድሮጅን እና ኦክሲጅን ነው፣ ኮምፓውንድ ነው። አሞኒያ ናይትሮጅን ኤንድ ሃይድሮጅን አለው። ሃይድሮክሎሪክ አሲድ ሃይድሮጅን ኤንድ ክሎሪን ሁለት ነው። ስለዚህ ሞለኪውል ኦፍ ኮምፓውንድ ይሆናሉ ማለት ነው። ሌሎች ለሲገ ሞለኪውል ኦፍ ኤሌመንት ይሆናል ማለት ነው። ሌላው ጊቭ ሾርት አንሰር ፎር ዘ ፎሎዊንግ ኩዌስችን ለሚከተሉ ጥያቄዎች አጭር መልስ ሰጡ ነው የሚላችሁ። what are the two main parts of atom የአቶም ሁለት ሜን ፓርቶች ምን ናቸው? ኑክለስ ኤንድ ኤሌክትሮን ኑክለስ እና ኤሌክትሮን። what are the fundamental subatomic particles ከተባላችሁ ደግሞ ሶስቶች ፕሮቶን ኒውትሮን ኤንድ ኤሌክትሮን ማለት ነው። determine the atomic number number of proton number of neutron and number of electron and mass number for ኦክሲጅን እዚህ ጋር ማለት ነው። ኦ ተብሎ 16 8 ኦክሲጅን ማለት ነው። አሁን ኦክሲጅን ተብሎ የግድ ኦ2 ተብሎ አይጻፍላችሁ።
ስለዚህ አሁን እንደዚህ ሲሆን ምንድነው አቶም ስለሆነ ነው። ይሄ ሞለኪውል ነው። ኦክሲጅን 2 ማለት O2 ማለት ሞለኪውል ነው። ይሄ ሁለት ኦክሲጅኖች ጥምር ማለት ነው። ተመሳሳይ ስለሆኑ ሞለኪውል ኦፍ ኢለመንት እንለዋለን። የተለያዩ ጥምረት ቢሆኑ ግን ሞለኪውል ኦፍ ኮምፓውንድ። ስለዚህ አቶሚክ ነምበሩ አሁን እዚህ ጋር ምንድነው ብለናል? AZ ነው ሪፕሬዘንቴሽኑ። Z አቶሚክ ነምበር ነው ስላል አቶሚክ ነምበሩ 8 ይሆናል ማለት ነው። ነምበር ኦፍ ፕሮቶን ከአቶሚክ ነምበር ጋር እኩል ነው። ስለዚህ 8 ይሆናል ማለት ነው። ነምበር ኦፍ ኒውትሮን ማለት አቶሚክ ማስ ነምበር A ማይነስ Z። ስለዚህ 16 ሲቀነስ 8 ባርጋችሁ ስንት ይመጣል ማለት ነው? 16 ሲቀነስ 8 16 ሲቀነስ 8 ያው 8 ማለት ነው ራሱ። ስለዚህ 8 ይሆናል ማለት ነው። ነምበር ኦፍ ኒውትሮኑ 8 ይሆናል ማለት ነው። ነምበር ኦፍ ኤሌክትሮን የሚለው ነምበር ኦፍ ኤሌክትሮን ከነምበር ኦፍ ፕሮቶን ከነምበር ኦፍ አቶሚክ ነምበር ጋር እኩል ነው። ስለዚህ 8 ይሆናል። ማስ ነምበር ከተባለ ማስ ነምበር A ነው that is 16 ማለት ነው። ስለዚህ ይሄን ይመስላል ማለት ነው ዩኒት 2። ስለዚህ ባጭር ነው እንግዲህ በደንብ አብራርተናል። ግልጽ ያልሆነላችሁ ጥያቄ ካለ ኮሜንት ላይ መጻፍ ይቻላል። በጣም ሲምፕል ናቸው። ፊሎሶፊዎቹን ማየት ነው። ዲሞክራሲ ምን አለ፣ አርስቶትል ምን አለ፣ አቶምስ ምንድነው፣ ኑክለስ ምን ያለው፣ ፕሮቶን፣ ኒውትሮን፣ ኤሌክትሮን እነዚህ ሰብ አቶሚክ ፓርቲክሎች ምን ናቸው፣ እንዴት ነው ሪፕሬዘንት የምናደርገው፣ ሞለኪውል ምንድነው፣ ሞለኪውል ኦፍ አቶም ኤንድ ሞለኪውል ኦፍ ኤሌመንት ኤንድ ሞለኪውል ኦፍ ኮምፓውንድ ምንድነው፣ ሞኖአቶሚክ፣ ዳይአቶሚክ፣ ፖሊአቶሚክ ማለት ነው። እነዚህን በደንብ ከያዛችሁ ኢትዝ በጣም ቀላል ነው ማለት ነው። ሌላው ዲያግራም ሪፕሬዘንቴሽን ሳሉ ከተባላችሁ የሞኖአቶሚክ፣ ዳይአቶሚክ እና ፖሊአቶሚክ እንዴት መሳል እንዳለባችሁ ያው አይተናል ማለት ነው። ሌሎች መያዝ ያለባችሁ ነገሮችን መያዝ። አሁን ፕሮቶንና ኒውትሮን የት ጋር ይገኛል፣ ኤሌክትሮን የት ጋር ይገኛል። አክቹዋል ማሱ ዛትማች ላይ ጠይቅ ይችላል። ሪሌቲቭ ማሱ ግን ይጠየቃል። ፕሮቶን አሁን ሪሌቲቭ ማሱ ይታወቃል 1 ነው፣ ኤሌክትሮን 0 ነው፣ ኒውትሮን 1 ነው። ሪሌቲቭ ቻርጅ ይጠየቃል። ፕሮቶን 1 ነው ፖዚቲቭ 1 ነው፣ ኤሌክትሮን ኔጌቲቭ 1 ነው፣ ኒውትሮን 0። እነዚህ አይነት ነገሮችን በደንብ መያዝ አለባችሁ። እቺ ማለት ከቴብሏ ማለት ነው። ከዚህኛው ቴብል ላይ እነዚህ መያዝ። ሪሌቲቭ ቻርጃቸው እዚህ ጋር አለ በኮሎምብ። አክቹዋሉ ያን ያክል አይጠይቅም። ሪሌቲቭ ማሱ ይጠይቃል ቀላል ስለሆነ ማለት ነው። ሌላው ሎኬሽናቸው ይጠይቃል። እነዚህም በደንብ ያዟቸው። ሌላው ፕሮቶን እና ኤሌክትሮን ኦልዌይስ ቻርጃቸው እኩል ነው፣ ነገር ግን ኦፖዚት ሳይን ናቸው። እነዚህም መያዝ አለባችሁ። ስለዚህ የዛሬው ትምህርታችን ይሄን ይመስላል ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ